ጥርሳችን በሰውነታችን ውስጥ ካለው ጠንካራ ክፍል ነው። ጥርሳችን ከፕሮቲንና ከተለያዩ ማዕድናት ልክ እንደ ካልሽየም የተሰራ ነው። ጥርሳችን በሰውነታችን ውስጥ ሁለት ተግባር ነው የሚጫወተው። የመጀመሪያው ምግብን ማኘክ ሲሆን ለሰውነታችን እንድንፈጨው ያቀላል ስራውን። ሁለተኛ ተግባሩ ደግሞ በግልጽ እና በስነ ስርዓት ማውራት እንድንችል ያደርገናል። ሰዎች በህይወት ዘመናቸው ውስጥ ሁለት ጊዜ ጥርስ ያበቅላሉ። ልጆች እስከ 20 ጥርሶች ሲኖሯቸው እነዚህ ጥርሶች ጊዜያዊ ሲሆኑ ስማቸውም ሚልክ ቲት ይባላል። ሚልክ ቲት ማለት የወተት ጥርስ ማለት ነው። የልጅነት ጥርስ ነው። ልጆች እድሜያቸው ትንሽ ከፍ ባለ ቁጥር 6 7 አመት ሲሆኑ አንድ በአንድ ጥርሶቹ ይነቀሉና በቋሚ ጥርስ ይተካል። እዚህ በቀኝ በኩል የምታዩት ልጅ የፊት ለፊት ጥርሶቿ የቋሚ ጥርሷ ነው። ይሄ አይቀየርም አይነቀልም። ህይወቷን በሙሉ ይሄ ጥርስ ነው የሚኖራት። በግራ በኩል ያሉት ልጆች ግን ትናንሽ ልጆች የወተት ጥርሳቸው ነው ያለው እና እነዚህ ሁሉ ተነቅለው በቋሚ ጥርስ ይተካል። ቋሚ ጥርስ permanent teeth ይባላል። አብዛኛው አዋቂ 32 ቋሚ ጥርሶች ይኖራቸዋል። እነዚህም 32 ጥርሶች ለሁለት ይከፈላሉ። የላይኛው መንጋጋ ግማሹን 16ቱን ሲይዝ የታችኛው መንጋጋ ደግሞ ግማሹን 16 ይይዛል። እነዚህ 32 ጥርሶች ከአራት አይነት ጥርሶች የተዋቀረ ነው። እነዚህ አራት አይነት ጥርሶች ደግሞ የተመደቡት በቅርጻቸውና በሚሰሩት ስራ ወይንም በተግባራቸው ነው። ከፊት ለፊት የሚገኙት እንደ መሮ ጠፍጣፋና ሹል ጫፍ ያላቸው ጥርሶች ኢንሳይዘር ይባላሉ። እነዚህም አራት ከታች የመንጋጋ ሲገኝ አራት ደግሞ ላይኛው መንጋጋ ላይ ይገኛል። ስለዚህ በአጠቃላይ 8 ይኖራሉ። ኢንሳይዘር የሚያገለግለው ምግብን ለመንከስ፣ ለመቁረጥ እና ለመጋጥ ነው። የሰውነታችንም መቀስ ተብሎ ይታሰባል። ሁለተኛው የጥርስ አይነት ደግሞ ካናይን ሲባል እነዚህ ከኢንሳይዘር በጎን በኩል የሚገኙት ሹል ጥርሶች ናቸው። በታችኛው መንጋጋችን 2 ሲኖረን በላይኛው መንጋጋችን 2 አለን። ስለዚህ በአጠቃላይ 4 ካናይን ጥርሶች ይኖሩናል። ካናይን በቅርጹ በጣም ሹል ስለሆነ ተግባሩም ምግብን በስቶ መገንጠል ነው። ሶስተኛው የጥርስ አይነት ደግሞ ፕሪሞላር ይባላል። እነዚህ ከካናይን ጀርባ የሚገኙ ጥርሶች ሲሆኑ ቅርጻቸውም ከላይ ጠፍጣፋ ነው። እናም የሚረዳው ምግብን ለመዳመጥ ወይንም ለመፍጨት ነው። በታችኛው መንጋጋችን 4 ፕሪሞላር ሲኖረን በላይኛው መንጋጋችንም 4 ፕሪሞላር አለን። ስለዚህ በአጠቃላይ 8 ናቸው። አራተኛው የጥርስ አይነት ደግሞ ሞላርስ ሲባሉ እነዚህ ጥርሶች ከፕሪሞላር ጀርባ የሚገኙት ሲሆኑ እንደ ፕሪሞላር ከላይ ጠፍጣፋ ሆነው ምግብን ለመዳመጥና ለመፍጨት የሚያገለግሉ ናቸው። ነገር ግን ከፕሪሞላር በቅርጻቸው ይተልቃሉ። እናም የታችኛው መንጋጋችን 6 ሞላር ሲኖራቸው የላይኛው መንጋጋችንም 6 ሞላር አለስ። በአጠቃላይ 12 ሞላር ጥርሶች ይኖሩናል። ከጀርባ ያሉት ሞላር ጥርሶች የመጨረሻዎቹ እነዚህ ዊዝደም ቱዝ ይባላሉ። አብዛኛው ጊዜ እነዚህ ጥርሶች የሚበቅሉት አንድ አዋቂ ወደ 24 25 ዓመት እድሜ ላይ ሲደርስ ነው። ስለዚህ የአራት አይነት ጥርሶቹን ስንደምራቸው 8 ሲደመር 4 ሲደመር 8 ሲደመር 12 32 ይሰጠናል። እና አንድ አዋቂ 32 ቋሚ ጥርሶች ይኖሩታል። የሰው ጥርስ አይነት እና ተግባር አጠቃላይ እይታ ይሄንን ይመስላል።